እንደ ኢትዮጵያ ያለ ማህበረሰብ በሰበካ አይደለም የሚተዳደረው። የብልጽግናን ሳስበው ሰበካ ነገር የሚወድ ይመስለኝ። የሁለት ቲፒኤልኤፎች ጦርነት ነው አሁን ስታስበው። እውር ለውር ቢመራራ ተያይዞ ገደል ነው አይደል? የቤተ እምነቶች ስብከት ነው የሚመስለኝ። ፎርሹር ይሄ ጉባኤ ሲጠናቀቅ የምንሰማው ምንም አዲስ ነገር አይኖርም። አንድ ፓርቲ ጠቅላላ ጉባኤ ይህን ያህል ሽርጉድና ድግስ አስፈላጊ አይደለም። በቅንነት ሁሉ አስባለሁ አንዳንዴ፣ እንደው የአባይ ግድብ የብልጽግና ሰክሰስ ነው አይደለም? ዛፍ መመንጠርና ውሃ ማቆሩን ነው ብልጽግና እንግዲህ ሰራ ብዬ የማስበው። ከየትኛው መበታተን አደጋ ነው አሁን ብልጽግናችን ሀገር የታገደ? ትንሽ የአርምሞ ጊዜ የሚያስፈልጋቸው ይመስለኛል። አለበለዚያ ዘር ዲናይንግ ሪያሊቲን እየካዱ ነው ያሉት። የሚሆነውን ነገር አልሆነም በእኛ ይሁንባችሁ። በየቀኑ ጥሩ ምግብ ስለመብላት ከሚጨነቅ ይልቅ ለአመት በዓል ስለሚያርደው በግና ዶሮ የሚጨነቅ ማህበረሰብ ነው ያለ። በህይወትና በሞት መሀል ላሉ ሰዎች አሁን ኑሮ ምን ያህል ፈተና እንደሆነ ዩኔቨር ነው። የእርዳታ ተቀባይ አድርገውን ቀሩ። በሚሰሩት ስራ እምነት ካላቸው ሞራሉም ካላቸው ለሚዲያ ክፍት መሆን አለበት። ድጋፍና ተቃውሞ ብዙ ጊዜ ጭፍን ነው አይደል? አብዛኛው ድጋፍ አይተ እንደሆነ በማንነት ላይ የተመሰረተ ድጋፍ ነው። ተቃውሞንም ብታይ በማንነት ላይ የተመሰረተ ተቃውሞ ነው። ሰላም ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተከታታዮች። በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረቱን የሚያደርገው እኛና የተቀረው ዓለም ፕሮግራማችን ነው ተጀምሯል። ፕሮግራሙን በማቅረብ ዘርባቤል አለማየሁ አብሬያችሁ ሆናለሁ። እንደተለመደው የመካከለኛው ምስራቅና የምስራቅ አፍሪካን ፖለቲካ የሚተነትሉልን አቶ ንጉሴ ብርሃኑ ስቱዲዮአችን ይገኛሉ። በዛሬው የእኛና ተቀረው ዓለም ፕሮግራማችን ላይ እንግዲህ የብልጽግና ፓርቲ አንደኛ ጉባኤ ተጀምሯል። አሸብራቂ በሆኑ ትርኢቶች እንደዚሁም ደግሞ ከውጭ ሀገራት የመጡ የተለያዩ ገዢ ፓርቲዎችም ተሳትፈውበታል። በመክፈቻው ስነ ስርዓት ላይ ከውይይቱ ምን ይጠበቃል? አገራዊ አጀንዳዎቹን የምናይ ይሆናል። እንደዚሁም ደግሞ አማራ ክልል በተፈናቃዮች እጅግ እየተፈተነ ነው የሚገኘው። ከ2.3 ሚሊዮን በላይ ተፈናቃዮች ይገኛሉ። አጠቃላይ በክልሉ ያለውን የተፈናቃዮች ሁኔታ የምናደርሳችሁ ይሆናል። እንደዚሁም ደግሞ አሜሪካ ለግብጽ የ1.2 ቢሊዮን የመሳሪያ ግዢ ስምምነት ተፈራርሟል። ስለሱም እናወራለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ ንጉሴ። ያው እንግዲህ ቀደም ብዬም እንዳስተዋወቅኩት የብልጽግና ፓርቲ ጉባኤ ዛሬ በአዲስ አበባ የተለያዩ ውጭ ሀገራት ገዢ ፓርቲዎች እህት ፓርቲዎች ነው የተባሉት እህት ፓርቲዎች በተገኙበት ተከፍቷል። እጅግ አሸብራቂ የመክፈቻ ፕሮግራም እንደነበር እንግዲህ ከዝግጅቱ ለመረዳት ተችሏል። የመክፈቻውን ስርዓት እንዴት አየው ከሚለውን ጀምርና ያው ባለፈውም ስንጠቃቅሰው ነበር የብልጽግና ምን ይጠበቃል ከዚህ ጉባኤ የሚለውን እና እንደዚሁም የሚነሱም ከአሁኑም የሚነሱ አንዳንድ ውዥንብሮችም አሉ። እነሱን እናነሳለን። እስቲ ከመክፈቻው ስነ ስርዓት እንጀምር። ዛሬ ጠዋት ተጀምሯል አይደል እንትኑ የመክፈቻው ስነ ስርዓት። ጠቅላይ ሚኒስትሩ የመክፈቻ ንግግር አድርገዋል። ያው እንደተለመደው ለሃይማኖተኞች በሚመጥን አይነት ንግግር ነው የተጀመረው። ሰላም ይሻላል፣ ፍቅር ይሻላል፣ መከባበር ይሻላል፣ ኢትዮጵያ እንድታድግ እርስ በርስ መከባበር አለብን፣ ፍቅር። ላለፉት ኦልሞስት 3 ዓመታት ስንሰማ የነበረው አይነት ሰበካ ነው በብዛት የተሰማውና እንደ ኢትዮጵያ ያለ ማህበረሰብ በሰበካ አይደለም የሚተዳደረው። እንደ ኢትዮጵያ ያለ ይሄ ዲስኢንትግሬትድ የሆነ የፖለቲካ ወይም ደግሞ ፖለቲካዊ መዋቅር የሚያስተዳድረው መንግስት ይህን ስልህ አሁን የብልጽግና መንግስት እስከ መጨረሻው የደም ጠብታ እታገልለታለሁ የሚለው ህገ መንግስቱን ባለበት ማስቀጠል ነው ነው የሚለው። አሁንም ደጋግሞ የሚያወሩት ነገር እሱን ነው። ህገ መንግስቱና የብሔር ብሔረሰብ ፖለቲካ እንደውም ምንድን ነው ትኩረት ሰጥተን ሳይሆን በጣም ትኩረት ሰጥተን የምንሰራበት ነገር ነው ማለት የሀገሪቱ ችግር መሰረት የሆነውን ነገር
ባለበት ለማስቀጠል በጣም ቁርጠኞች እንደሆኑ ነው የሚነሱ ሲናገሩ የምትሰማው። በተለይ ለህወሓት ኢህአዴግም ያልበጀ ፖለቲካ መስመር ነው እንግዲህ ያን በበለጠ ማስኬድ ምን ሊያስከትል ይችላል የሚለው ራሱ ደጋግመን ግልጽ ነው አለ አይደል? ከዚህ በፊትም የምናወራው ነገር ነው። ህወሓት የጻፈውን ህገ መንግስት በቁርጠኝነት እናስቀጥላለን ነው የሚሉት። አገሪቱ አሁን ላለችበት ፈርጀ ብዙ ችግር የዳረጋት ህገ መንግስት ነው። መሰረቱ እዛ ጋ ነው ያለው። ሌላው ህገ መንግስቱን ተከትሎ የሚመጣው አሰራር ነው። እና አንዳንዴ እንደ መንግስት እኔ ብልጽግናን ሳስበው ሰበካ ነገር የሚወድ ይመስለኛል። ዝም ብሎ አለ አይደለ የተስፋ ቃላት እንደዚህ ነው እንጂ እስቲል እኔ አሁን የማየው ነገር እንትን የለም። አሁን ለምሳሌ ምን ልበል፣ እኔ አሁን ህገ መንግስቱ ምንም እንከን የለውም ብዬ እንኳን ላምን ብፈልግ የህዝብ ጥያቄ ነው አይደለም የሚል ጥናት ማድረግ እንደ ሰው እኮ ነው ይህን የምታስበው። እንኳን መንግስትን የመንግስትን ኃላፊነት ይዘ ሀገር ማስተዳደር ተውና ተራ የሆነ ፍሬንድሺፕ ወር ፋሚሊ አስተዳደር ላይ እንኳን እንደዚህ አይነት ነገሮችን ክፍት ሆነ ነው የምታየው። ይሄ ነገር ችግር አለው እንዴ? እስቲ ይጠና። ምንድን ነው እንደው ከህዝቡ ሊነሳ የሚችል ጥያቄ ካለ ምንድን ነው ልንፈታ የምንችልበት መንገድ የትኛው ነው ምናምን ብለህ ማሰብ አለብህ እንጂ የፈለገ ይምጣ ለሚቀጥሉት 5 ዓመታት እኔ መንግስት ስለሆንኩ እንትኑን በቁርጠኝነት ነው የምናስቀጥለው። ዘን ቲፒኤልኤፍን ከስልጣን ማባረርና ይህን ያህል በጦርነት ውስጥ መዘፈቅ ምን ያስፈልግ ነበረ? ምክንያቱም ቲፒኤልኤፍ ህገ መንግስቱ የሚፈቅድለትን ነገር ነው የጠየቀው አይደል? እስከ መገንጠል እምቢ ካላችሁ ያው በጦርነት ገነጥላለሁ ነው ትልቁ የቲፒኤልኤፍ። የሁለት ቲፒኤልኤፎች ጦርነት እንደሆነ ሊታሰብ ጥሩ አገላለጽ ነው። የሁለት ቲፒኤልኤፎች ጦርነት ነው አሁን ስታስበው። ምክንያቱም ይሄ አሁን ጀመር ነው የሚሉት ጠቅላላ ጉባኤ ሊያመጣ ይችላል የምትለውን እንትን ስታስበው ራሱ ለውጥ ስታስበው ከመክፈቻ ንግግሯ የሚገባህ ነገር ዝም ብሎ ለግብዣና ለድግስ ለና አንዳንድ ስርዓት ማድመቂያ የተፈጠረ ነገር ነው የሚመስልህ። አሁን ከዛሬው ጀምር፣ ገና ስብሰባው ዛሬ አልተጀመረም፣ ነገ ቤተ መንግስት ስለሚኖር ድግስና ሽርሽር መንገዶች ይዘጋሉ። ዛር በጣም ያስቀኛል። አሁን የመጡት እንግዶች እንደማን ናቸው? የሳውት ሱዳን የሆነ ፓርቲ የገዢው ፓርቲ ምናምን፣ የጅቡቲ፣ የኡጋንዳ እንደ ቱርክ ሙድ ልትይዝ ካልሆነ በስተቀር ከኛ ምን ይማራል? አሁን የቱርክ መንግስት፣ የሳውዝ አፍሪካ መንግስት ያው ምንድን ነው እውር ለውር ቢመራራ ተያይዞ ገደል ነው አይደል? እውነቱን ለመናገር ከኢትዮጵያ ፖለቲካ እንደው ጥናት አድርገው የኢትዮጵያ ፖለቲካ ኪሳራው የሚል ጥናት ለመስራት ካልሆነ በስተቀር ከኛ ለመማር መጡ ብትለኝ እኔ በጣም ነው የሚገርመኝ። ቶታሊ በየትኛውም ዓለም የተወገዘ አይነት ህገ መንግስት ነው እኛ ሀገር ያለው። በየትኛውም ዓለም ብሔርን በብሔር ከፍሎ ሰዎችን ህብረ ብሔራዊ አንድነት ምናምን የጅል ወሬ ነው። ይኸው ፕራክቲካሊ በዘር የተቧደነ የፖለቲካ አመራር ይዘህ እኔት ደግሞ በአፍ ብታወራው ዳዝን ሜክ ኤኒ ሴንስ። ያው ለማውራት ያህል እንደ ሁሌ እንደምለው ነው፣ እኔ የቤተ እምነቶች ስብከት ነው የሚመስለኝ። ፎር ሹር ይሄ ጉባኤ ሲጠናቀቅ የምንሰማው ምንም አዲስ ነገር አይኖርም። ይሁን አቅጣጫ አስቀምጧል የሚል የሆነ መደምደሚያ ያለው አንድ መግለጫ ያወጣሉ። ምን እንደው በተንተንም ያለም ነገር ላይቀርብ ይችላል የሚል እንደው ከወዲሁ ስጋታቸውንም የሚያኖሩ አሉ። ከዚህ በፊት እንደተደረገው እንግዲህ አቅጣጫ ተቀምጧል በሚል ማድበስበስ ከታለፈ እንግዲህ ተራ በሆኑ አደረጃጀቶች እናውራ። ይኸውልህ አሁን ለምሳሌ ምን ልበል፣ የማህበር ቤት ለመስራት አክሲዮን ወር የሆነ ነገር ብታዋቅር ብታደራጅ እና ሰዎች ብታሰባስብ አጠቃላይ ጉባኤ የምጠራው ምን ለማድረግ ነው? ጠቅላላ ጉባኤ የምጠራው ምን ለማድረግ ነው? ያለፈው ዓመት አፈጻጸማችን ምን ነበረ? ጥንካሬያችን የቱ ጋር ነበረ? ድክመታችንስ የቱ ጋር ነው? የምንተዳደርበት ዋረቨር የሀገሪቱ ህገ መንግስት ፖሊሲ ምናምን የቱ ጋር ክፍተት አለው አይደል? እንደ ገዢ ፓርቲ እንደዛ ነው የምታደርገው። ከዛ ምንድን ነው ለህዝብም ግልጽ ስታደርገው ምን አገባችሁ የሚል አቋም ከሌለ በስተቀረ በግልጽ መቀመጥ አለበት። በዚህ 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 ኤሪያ ላይ ድካሞች ነበሩ ወይም ደግሞ ቸልተኝነቶች ነበሩ፣ በኃላፊነት የሚያስጠይቁ ስራዎች ሰርተናል፣ ጥፋት አጥፍተናል ምናምን ተብሎ ይገመገማል። ይህንን አርመን የነበሩን ጥንካሬዎች ደግሞ ለማስቀጠል እንዲህ አይነት መስመር አበጅተናል፣ ወር እንዲህ አይነት ፍኖተ ካርታ ወር ዋረቨር ፕላን አዘጋጅተናል።
ካሁን በኋላ በዚህኛው መንገድ ደሞ ሄደን እንሞክራለን። ስቲል እኮ 100% የሚወደድ ፕላን ላይሆን ይችላል፣ ግን ካለፉት ስተቶቻችን ተምረን ይሄንን አዘጋጅተናል። ቀጥሎ ደግሞ እነዚህ ነገሮች ተግባራዊ ለማድረግ እንዲህ አይነት መንገዶችን እንከተላለን የሚል ሲኩዌንሻል የሆነ አካሄድ ለመገምገም ነው። ዩኖ ጥንካሬህን ትገመግማለህ። ጥንካሬህ ላይ የበለጠ ጥንካሬ ማምጣት የሚያስችል መንገድ ካለ ትጨምርበታለህ። የሆነ ድክመት ካለ ደግሞ ድክመቱ ለምን ተፈጠረ አይደለም ትልቁ ችግር፣ የድክመቱ ምክንያት ምንድን ነው? መነሻው ምንድን ነው? ያንን ነገር በምንድን ነው ማስተካከል ማረም የምንችለው? የጠፋውንስ ጥፋት መቀልበስ የምንችለው መንገድ ነው? አሁን ለምሳሌ ብልጽግናን ከወሰድክ፣ ጦርነቱ አሁን መጨረሻ ላይ አውዳሚ ነው፣ አስፈላጊ አልነበረም፣ ይህን ጉዳት አስከትሎብናል አይነት ብዙ ነገር አወራ። ከዛ በፊት በነበረው ጊዜ ግን ያለ ጦርነት መፍትሄ እንደሌለ በደንብ ሲያስረዳን ነበር። አሁን አጠቃላይ ጉባኤ ላይ ብልጽግና እንደ ገዥ ፓርቲ ዲስከስ ሊያደርጋቸው ከሚገባው ነገሮች ዋነኛው ይሄ ጦርነት አስፈላጊ ነበር ወይ? ጦርነቱ በሂደት ላይ በነበረ ጊዜ ደግሞ የተከፈለው መስዋዕትነት፣ ጥቅምና ጉዳቱ ምናምን ተገምግሞ ዘን እዚህ ጦርነት ላይ ዲሲሽን ሜኪንግ የነበሩ አካላት የሚገመገሙበት መንገድ መኖር አለበት ነው። ይሄውን ለህዝብ የሚገልጽ አይተ እንደሆነ የግል ሚዲያ አይፈቀድም አይደል? አሁን የብልጽግና የመንግስት ሚዲያ ብቻ የሚገባው። ከዚህ ምን ትረዳለህ? እርግጠኛ ሆኜ የምነግር እንደው ትልልቅ አጀንዳዎች ተነስተው ዲስከስ የሚደረጉ አይመስለኝ። የፓርቲ ጉባኤ እስከሆነ እንደው የመንግስት ሚዲያስ ማስተላለፍ ይችላሉ? ይሄ ጉዳይ እስከ ሌሎች ፓርቲዎች እንደዚህ አይነት ጉባኤያቸውን ሲያደርጉስ መንግስት ሚዲያዎች ያስተላልፋሉ ወይስ ይህም ምርጫ ቦርድ እንግዲህ አጠቃላይ ጉባኤ 40 ምናምን የተቃዋሚ ፓርቲ ወይም ደግሞ የፖለቲካ ፓርቲዎች ያሉባት ሀገር ነች ኢትዮጵያ። እንደ አካውንታቢሊቲ ወር እንደ ምናምን ካየ ለአንድ ፓርቲ ጠቅላላ ጉባኤ ይህን ያህል ሽር ጉድና ድግስ አስፈላጊ አይደለም። ያው በሀገር ሀብት መቀለድ ነው። በተለይ አሁን ካለንበት ነባራዊ የኑሮ ደረጃና ኦብቪየስሊ ዘይት 1000 ብር እና ምናምን በሚሸጥበት ሀገር መንገድ ዘግተ ያው ምልህ ከፍተኛ ህዝብ ንቀት ይታየኛል። አሁን ልብ የሚሰበርበት ጊዜ ነው፣ የምታዝንበት ጊዜ ነው። እንደ መንግስት ያን ያህል ቡራ ከረዩ የሚያስብል ምንም አቺቭመንት የለም አይደል? የሚያስደስት የመንግስት አቺቭመንት የለም። እኔ አሁን መንግስት የብልጽግና መንግስት እዚህ ሀገር እንደው ሰክሰስ ብሎ የሚጠራው ነገር አንድ ነገር ጥራልኝ ብትለኝ አም ሶሪ ቱ ሴይ ምንም አይመጣልኝ ምንም። እኔ እንደው በቅንነት ሁሉ አስባለሁ አንዳንዴ፣ እንደው የአባይ ግድብ የብልጽግና ሰክሰስ ነው አይደለም? ሆነስትሊ ስፒኪንግ ኦልሞስት አሁን ኤሌክትሪክ በሚያመነጭበት ደረጃ ድረስ ለማምጣት በ5 ዓመት ያልቃል የተባለ ግድብ 11 ዓመት ፈጅቶበት ገና እዚህ ጋር ደርሷል። አሁን ሌላ 3 ዓመት ብሎኛል። እርግጠኛ ሆኜ የምነግርህ የዛሬ 3 ዓመት ይሄ ግድብ አያልቅ በብልጽግና አያያዝ። የዛሬ 3 ዓመት በህይወት ያቆየንና የምናየው ነገር ነው። ይሄ ግድብ አያልቅም። ከዛ ደግሞ እስከ ዛሬ 3 ዓመት ድረስ እስካሁን ድረስ በ80 ቢሊዮን ብር ያልቃል የተባለ ግድብ 163 ቢሊዮን ላይ ደርሷል። የዛሬ 3 ዓመት ያልቃል የተባለ በ3 ዓመት ውስጥ ካላለቀ 163 ቢሊዮን በሁለት አባዘው እስከ 400 ቢሊዮን ብር ሊፈጅ ነው። የ80 ቢሊዮን ብር ፕሮጀክት ተብሎ የተጀመረ እንበል እንደው ይሄ ኢንፍሌሽኑ የውጭ ምንዛሪው ምናምኑ ተጨማምሮ እንደው እንበል 150 ቢሊዮን ድረስ ቢደርስ እንኳን ተመስገን የሚያስብል ግድብ ነበር። ግን ኤኒዌይ ይሄንን እንደ ብልጽግና ሰክሰስ እንውሰደው ወይ ብትለኝ ነው። ኦልሬዲ እዚህ ደረጃ ላይ ለመድረስ ብዙ ስራ የተሰራ ኦልሬዲ የተሰራ እኔ ዛፍ መመንጠርና ውሃ ማቆሩን ነው ብልጽግና እንግዲህ ሰራ ብዬ የማስበው። ከዛ በኋላ አይ ዶንት ኖ ሌሎች ቴክኒካል የሆኑ ብዙ ስራዎች ተሰርተው ሊሆን ይችላሉ። ስቲል ግን ግድቡ ላይ ሰክሰስፉል ነው ወይ ብትለኝ አይደለም። የመስቀል ፕሮጀክት እንደ ሰክሰስ እቆጥርለታለሁ። ግን ይሄ የማንኛውም ከተማ ከንቲባ ሊሰራ የሚችለው ስራ ነው። በተለይ ደግሞ የመስቀል ፕሮጀክት 2.5 ቢሊዮን ብር ፈጀ ተብለህ ሂሳቡን ነው ማውራ። የማዘጋጃ ቤት በዛው ልክ ለእድሳት 2.2 ቢሊዮን ብር አወጣ ስትባል ከዚህ በፊትም አንስተናታል። ሜቴክ ማረን የምንልበት ጊዜ ቅርብ ነው ብለናል። ዩልሲ ዞሮ ዞሮ አሁን እኔ ብልጽግና እንደው አቺቭ አረኩት የሚለው ምን እንዳለው አይገባኝም። እውነቱን ለመናገር እንደው የሆነ እንደው ይህን አሳክተናል ብለው ሚዲያ ላይ ቢለቁ ራሱ
ምመኘው አሁን አሁን እዚህ ጋር ተክላላ ጉባኤ ከመድረጋቸው በፊት በዚህ መንገድ ላይ ይሄን አቺቭ አድርገናል ቢሉ ምናልባት አገሪቱ ከገባችበት የህልውና አደጋ አውጥተናታል ለሚሉ ይመስለኛል። በተደጋጋሚ ከዚህ በፊት ባለስልጣኖች በሚዲያ ሲሉት የተናገሩት ወንሰም እኮ ደርግን አፍርሶ ስልጣን ሲይዝ ሀገሪቷን ከመበታተን አደጋ አድነናታል አለ። ኤርትራ ተገንጥላለች እኮ እዛ። ከዛ ብሔር ብሔረሰብ ፖለቲካ ደግሞ ፈጥሮልናል። ኤንየት ቲፒኤልኤፍ በጣም ይታወቅበት ይቺን ሀገር ከመበታተን አደጋ አድነናታል ብሏል። በጊዜው ስልጣን ሲይዝ ታስታውስ እንደሆነ ፍሽፍሽ ነው ምናምን የሚሉት የ1990ዎቹ መጨረሻ የ93ቱ ላይ ሀገሪቷን ከመበታተን አድነናታል ብሏል። ሁሌ እኮ ነው የምትባለው ሀገሪቷን ከመበታተን አድነናታል። የቲፒኤልኤፍ የህወሓት የኢህአዴግ የብልጽግና አይነተኛ መለያ ነው። አንድ አይነት ነገር ነው የሚጠቀሙት። ሴም ማኑዋል ነው የፖለቲካ አስተዳደራቸው። ከአንድ አይነት አጠቃቀም መመሪያ የሚቀዳ ነገር ነው። ስለዚህ ሁልጊዜ እንደሱ ይላሉ። ከየትኛው መበታተን አደጋ ነው አሁን ብልጽግናችን ሀገር የታገዳት? ከየትኛው? ትግራይ ኦልሞስት እየተገነጠለች ነው። አማራና አፋር ውስጥ ጦርነት አለ፣ መፈናቀል አለ። ከወለጋ ኤሪያና ምናምን የሚፈናቀሉ አማራዎች እየሰማ ነው አይደል? በሚሊዮንስ እኮ ሰዎች እየተፈናቀሉ ነው። ምንም እንዳልተፈጠረ አድርጎ ቤተ መንግስት ድግስ ደግሶ መንገድ ዘግቶ ምናምን አሮ ነው። ትንሽ የአርምሞ ጊዜ የሚያስፈልጋቸው ይመስለኛል። አለበለዚያ ዘያር ዲናይንግ ሪያሊቲን እየካዱ ነው ያሉት። የሚሆነውን ነገር አልሆነም በእኛ ይሆንባችሁ። ይሄ ግን እንደው ከምን የመጣ ነው? አሁን ሀገሪቷ እንደዚህ ያለ አረንቋ ውስጥ ገብታ ሌላ አይነት ነገር ያለውን ነባራዊ ሁኔታ መሬት የረገጠውን ሀቅ የሚያስኪድ ነው። ማህበራዊ ዝቅጠት ነው፣ ሌላ እኮ ምንም የለውም። የእውቀት ማነስና ማህበራዊ ዝቅጠት። ማህበራዊ ዝቅጠት ምል ከምን አንጻር መሰለ አሮ ነው ታስታውስ እንደሆነ በየ እኔ ሁልጊዜ የምለው ነገር ነው። ወላጆቻችን ያስተማሩና ያሳዩን ነገር ሁሉ ልክ አይደለም። ኦኬ፣ ከሱ መጀመር አለብን። የሆነ ሰዓት ላይ ከሀቅ ጋር የሚፋጠጥ ከሀቅ ጋር የሚጋፈጥ ጄኔሬሽን ካልፈጠርንበት፣ ይሄ ታስታውስ እንደሆነ እድሜ ልኩን አመት ሙሉ ተርቦ የኖረ ድሃ ቤተሰብ እንቁጣጣሽ ሲመጣ ዶሮና በግ ውጪ አርዶ የበዓል አከባበራችን ታስታውሰዋለህ? እድሜ ልኩን የረባ ሽሮ የማይበላ ቤተሰብ አመት በዓል ሲመጣ በግ ይገዛል፣ ያስጮኋል፣ ዶሮ ያመጣል፣ ያስካካል ዶሮ እና ጎረቤቱ እንዲያውቅለት ነው የሚፈልገው። ላይክ ለአመት በዓል በግ አርጃለሁ ዶሮ አርጃለሁ የሚለው ጭንቅላት ውስጥ ያለው የማጣት በሽታ የሚፈጥርበት አንድ ኮምፕሌክስ አለ። መንግስታችን ከዚህ ማህበረሰብ በወጡ ግለሰቦች ነው መንግስት የሆነው። ኦኬ፣ እነዚህ ሰክሰስ ምን እንደሆነ የማይገባቸው ወይም ደግሞ ሀፒነስ ባይ ኢትሰልፍ፣ ሀፒነስ ማለት ፍጹም የሆነውን ደስታ ነው። ይሄ ምንድን ነው አሁን አቺቭመንትና ሰክሰስ በጣም የተለያየ ኮንሴፕቶች ናቸው። አቺቭ ስታደርግ አንድ ነገር ምንድን ነው ደረጃዎችን ነው የምታልፉ አይደል? ለምሳሌ ኮሌጅ ስጨርስ ዩ አቺቭድ ሳምቲንግ፣ ዲግሪ ሊሆን ይችላል፣ አቺቭ ነው ያደረግከው አገኘህ ማለት ነው። ሰክሰስ አይደለም በራሱ። ሰክሰስ የሚሆነው የተማርከውን ትምህርት ዲግሪ ያገኘህበትን ሙያ በተግባር አውለህ ማህበረሰብን የሚቀይር ነገር ስትፈጥርበት ነው። የስራ እድል ሊሆን ይችላል፣ ኦር አዳዲስ ፈጠራዎች ኑሮን ቀለል የሚያደርጉ ዘመናዊ ነገሮችን መፍጠር ስትችል ይሆናል። እሱ ነው ሰክሰስ የሚባለው። አሁን ብዙ ጊዜ አይተህ እንደሆነ በእኛ ሀገር ቅድም ወደ ጀመርኩልህ ሀሳብ ልመልስህና መንግስት የመንግስትን ስልጣን ወይም የመንግስትን የፖለቲካ መዋቅር ፎርም የሚያደርጉት ግለሰቦች ናቸው። እነዚህ ግለሰቦች ከየት ነው የሚመጡት? ከእንደዚህ አይነት ቅድም ካልኩ ማህበረሰብ ነው። በየቀኑ ጥሩ ምግብ ስለመብላት ከሚጨነቅ ይልቅ ለአመት በዓል ስለሚያርደው በግና ዶሮ የሚጨነቅ ማህበረሰብ ነው ያለ። በየቀኑ ራስን በምግብ ከመቻል ይልቅ ድግስ ደግሶ የሆነ ምን ያህል እንግዳ ጠራሁ አይዶነ ታስታውስ እንደሆነ ምን ማስታወስ ሰርግ ላይ ታህል ሰርገኞቻችን ኢትዮጵያ ውስጥ የትልቅ የካልቸር ዲፊሲት ነው ምለው፣ የባህል ውድቀት ነው ምለው። ባልና ሚስት ሲጋቡ ኢትዮጵያ ውስጥ መኖሪያ ቤታቸው ሄዴክ አይደለም። ምን የመሰለ ድግስ ደግሰው 20 30 40 ሺህ ብር አውጥተው መኪና ሊሞዚን ተከራይተው ሰርጓ ስታልቅ የሚሄዱት ኪራይ ሊሆን ይችላል፣ ኮንዶሚኒየም ላይ የተከራዩት ቤት ሊሆን ይችላል፣ ወይም ሰርጉ ሲያልቅ የሚሄዱት እናት አባታቸው ቤት ሊሆን ይችላል። ስቲል ዲፔንደንት ፓራሳይት ሆኖ ነው የሚኖሩት። ሰርግ ትልቁ ህይወቴ አለም ነው ብለው የሚያስቡበት ካልቸርም ያስተሳሰብ ይትባለም ስላለ ሊሆን ነው ምንድነው አንድ ቀን ነው ኤኒዌይ
በላይፍ ጥሩ ህይወት ጥሩ ዋስትና ያለው ኑሮ ከመኖር ይልቅ ያንድ ቀን ድግስ ያንድ ቀን የሆነች ፌሽታ ኢምፕረስ የሚያደርገው ማህበረሰብ ውስጥ ነው ያለነው። መንግስታችን ይዘው ውጤት ነው። ፖለቲካሊ ህቆቻችን የዚህ ማህበረሰብ ውጤቶች ናቸው። ሶ ለዛ ነው በስሙኒ ስራ የመቶ ብር ድግስ የሚደግሱት። በጣም ምንም እዚህ ግባብ የማይባል የሆነች ነገር አክቲቭ ያደርጋሉ። እናሱን እንደ ሰክሰስ ይቆርጥሩና ድግስ ይደግሳሉ። እን ለዛ ነው አመትና ሁለት አመት የማይቆይ ባልቆየ ጊዜ ውስጥ ፕሮጀክቶች ፌል ይያረጉ እንደገና ደግሞ ለብሽሽቅም ይዳርገ። ሶ ይሄ የመሰብሰቢያ አዳራሾች አሳምሮ የድግስ ቦታዎችን አሳምሮ ትልልቅ ድግሶችን አድርጉ አሸብርቆ ምናምን ኢትስ ጀስት ይሄ ከማህበረሰብ ይወረስ ነው። ምንድነው ጊዜያዊ ታይታ ነው። ፍጹም የሆነ ዋስትና ያለው ኑሮ እንድንኖር የሚያደርግ ስራ ላይ ፎከስ አናረግም። ሶ የብልጽግና ትልቁ ድካም የምለውኔ እንደ ማህበረሰብ በዚህ አጋጣሚ ምንድነው ልልህ መፈልገው ለመንግስት ማህበረሰብን ከወደቀበት ነገር ይዞ መውጣት ያለበት ጠንካራ መሆን አለበት። ይሄ ሳይኮሎጂካል ጥንካሬ ነው ማወራ። በጣም ፓወርፉል የሆነ አላማ ሊኖረው ይገባል። አገራችን ያለችበትን ጨለማ አክሴፕት ማድረግ አለበት። አይ የለም ብለህ ዝም ብለህ ያንን ነገር ዲና ያድርገህ ሰውን አይዟችሁ ደስታ ነው ፌሽታ ነው ከፈተና ወደ ልዕልና እየሄድን ነው ስላወራሁ አይደለም። ኢን ሪያሊቲ ነገ ከነገ ወዲያ ሰው የሚያየው የኑሮ ሁኔታ አለ። እንግዲህ እንደምታየው ነው። ዘይት የለም፣ ዳቦ የለም፣ ነዳጅ የለም፣ መድኃኒቶች በየቦታው ተራ ምን ልበል ተራ። እኔ በቀደም የአይነ ጠብታ ልገዛ ሄጄ 250 ብር ተራ ጠብታ 250 ብር እና በዛ ደረጃ እንግዲህ ሌላውን ቶ ይሄ ህይወትና በሞት መሀል ላሉ ሰዎች አሁን ኑሮ ምን ያህል ፈተና እንደሆነ ዩ ኔቨር ኖ። ሰዎች በየቦታው በማንነታቸው እየተገደሉ ባለበት ሁኔታ ድግስ እየደግስ ከተማ ውስጥ ፌሽታ ማድረግ እኔ ኃይለኛ የሞራል ዝግጠት ይመስለኛል። ሌላ አልለውም። ከዚህ በላይ ምንም መግለጫ የለኝ። ያው ከቅድመ ከዚህ ከመክፈቻው በተጨማሪም እንግዲህ ቅድመ ጉባኤም ለሁለት ለሶስት ቀናት ሲካሄድ እንግዲህ 1600 ጉባኤተኞች ናቸው ታድመውበታል የተባሉት አዳማ ከተማ ላይ። እንግዲህ ለዛም እንግዲህ የሚወጡ በዛ ያሉ ወጪዎች ይኖራሉ። እንግዲህ ያ እንግዲህ የሀገሪቱን ነባራዊ ሁኔታ ያላገናዘበ እንደሆነ ነው እንግዲህ የጠቃቀስ ነው። እንደው ግን ከዚህ ጉባኤ በኋላ አንዳንዶች ምን ይላሉ? ምናልባት የአንድ ሰው የአንድ ግለሰብ አምባገነናዊ የፓርቲ የበላይነት ሊታይ ገዝፎ ይወጣል የሚሉም አሉ። እንደዚሁም የአንድ ፓርቲ አሁን ለህወሓት መራሹ ኢህአዴግ እንደሚባሉ አሁን ኦዴፓ መራሹ ብልጽግናም አይነት እንደዚህ አይነት ነገር ሊመጣ ይችላል የሚል ስጋት ያስቀምጣሉ። ያስማማል። ግልጽ እኮ ነው። መቼም ማንኛውም ኢትዮጵያዊ ይሄን ነገር እስካሁን ካልገባው መቼም አይገባው። የምታየው ነገር ሁሉ እሱ እኮ ነው። ታስታውስ እንደሆነ መለስ ዜናዊ ስልጣን ላይ በነበሩበት ጊዜ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ ፐርሰናል የሆነ ዲክታተርሺፕ የሆነው ተፈጥሯቸውን ድርጅቱ ከፈቀደ በሚል ከቨር ይዙት ነበር እና እኔ ድርጅቱ አስገድዶኝ ነው እንጂ እኔ ከስልጣን መውረድ ፈልግ ነበር ይላሉ። ዞር ብሎ እኮ እንደውም ለስልጣናቸው ተቀናቃኝ የሆነን ሰው መከራ የሚያበሉ ሰው ናቸው። በዚህ በኩል ግን ያ ሰዎችን ለማጥራት ሰው የማይፈልጓቸውን ሰዎች ለማስወገድ የተጠቀሙበት አካሄድ ነው። አይዊሽ እኔ የኢትዮጵያ እንደ ኢትዮጵያዊ የምመኘው ነገር ምንድን ነው? ብልጽግና ከቡድን አስተሳሰብ ወጥቶ በግለሰቦች ማንነት ላይ ፎከስ ያደረገ ፖለቲካል ሲስተም ቢኖረው ማን ምን ይሰራል? ምንድን ነው ችሎታው? እንዴት ነው የከሌ የአማራ ብልጽግና የኦሮሞ ብልጽግና ምናምን ትቶ እዛ ውስጥ ያሉ እያንዳንዱ ግለሰብ ጥንካሬውና ድካሙ ተመዝኖ ለኃላፊነት የሚበቃበት አሰራር ቢዘረጋ በጣም ደስ ይለኝ ነበር። ግን ዛት ዳዝን ሀፕን በአሁን ባለው ኮንቴክስት። ለምን እኔ እውነቱን ለመናገር ፖለቲከኞቻችን እንደው ልክ እንደ ሌላው የምልህ እንደ አሁን ለምሳሌ እንደ ሕክምና ወይም እንደ ምህንድስና ወይም እንደ ሌሎች የስራ ዘርፎች ፖለቲካ የመግቢያና እንደው የችሎታ መለኪያ ፈተና ቢኖረው ከ90% በላይ የብልጽግና እንትን አይ ዶንት ቲንክ ሶ
ማች አያረጉ አገር ለማስተዳደር ማች አያረጉ ነው የጣው ነው ነገር የመጡት በመንድን ነው ጠልፎ በመጣል በቡድን አስተሳሰብ በመናምን አይደለ አሁን ይሄ ጉባኤ አልቆ መጨረሻ ላይ ለምን ይመስላል ብዙ ጊዜ ጉባኤያችንን እናደርገው በዚህ መንገድ ላይ የደረሰብንን ኪሳራ ለመገምገም በዚህ በኩል ያሳየነውን ጥንካሬ ደግሞ ለማጠናከር መናምን አትባለ ጅቡን ምን ያለ የሆነ ኢምፕረሲቭ ወርድስ ይጠቀሙና የሆነ ብቻ አነጋገር ይጠቀሙና ከዛ መጨረሻ ላይ አቅጣጫ አስቀምጣናል የሚል መግለጫ አውጥተው ይበተናሉ ዛት ሴት አቅጣጫውንም አይነግሩም አይነገርም አያስፈልግም ኢትዮጵያስ ባያስፈልገውም ደስ አይነት ነገር ይሄ እንትን እኮ ነው ገት ይፈልጋል ሞራል ይፈልጋል አካውንታቢሊቲ ማለት እሱ ነው እኔ የመንግስት ስልጣን ሲይዝ ህዝብ የሰጠኝን ኃላፊነት በአግባቡ ልወጣ ነው የመንግስት ደግሞ የመጀመሪያው ግንባር ቀደም ኃላፊነቱ ምንድነው ዜጎችን በሰላም የማኖር ግዴታ አለበት መንግስት የዜጎችን በሰላም በህይወት የመኖር ዋስትና ማረጋገጥ ነው ሌላ ሁሉ ሰከንደሪ ነው አሁን እኔ ዋናውን ፈተና የወደቀውን መንግስት በሌላ ነገር ብልጽግና ሳይያለው ምናምን ተመልከት ዘመናዊ እርሻ ምናምን መስኖና ምናምን በየቦታው ሲመረቅ ተሰማል አይደል ኤቭሪዴ ግን በደርግም በኃይለ ስላሴም በህወሓት መራሹ ኢህአድግም ዘመን ያልነበረ ድርቅ ነው አሁን የምታየው ሌሎች መንግስታት የወደቁት እኮ ኢትዮጵያ በድርቅ እንትን ታስታውስ እንደሆነ ኃይለ ስላሴ ወሎ በነበረ ረሃብ ምክንያት በጣም የተወቀሱት በመንደ ነው ወሎ ያንን የሚያህል ህዝብ ተርቦ ያንን የሚያህል ህዝብ መከራ ላይ ወድቆ እሳቸው ለ50ኛ ምናምን በዓላቸው ከእንግሊዝ ሀገር ኬክ አስጋግረው አስመጡ ተብሎ በሚሊየን ፓውንድ ነው ምናምን ከእንግሊዝ ሀገር ኬክ ተጋግሮ መጣ ለእሳቸው ጉድ ተባለ በደርግ ጊዜ ኃይለኛ ፕሮፓጋንዳ ተሰራበት ነግበን ይሆነና ደርግም ስልጣን ያዘ የ1977 ድርቅና 10ኛው ያብዮት በዓል አንድ ላይ መጡ እና ለ10ኛ ያብዮት በዓል ምን አደረገ ደርግ ትግላችን ሀውልት ተሰራ እዚንትን ድላችን የሚባለው ደግሞ የካራማራ ሀውልት ተሰራ የሊኒን ሀውልት ደግሞ ቤተ መንግስት አካባቢ ይሄ ውጭ ጉዳይ ማነው መስመር ይሄ የኢሲኤ አዳራሽ ያለበት ጋር የሊኒን ሀውልት ተሰሩ በጣም ማስተዋውሰው ሀውልቶቹ ሲሰሩ ለአንዱ 3 ሚሊዮን ብር ለአንዱ ደግሞ የሆነ እንደዚህ ብቻ አጠቃላይ ወደ 10 ሚሊዮን ብር ነው ምናምን ደርግ ለ10ኛው ያብዮት በዓል ድግስ ምናምን አባከነ ተብሎ TPLF እና የውጭ ሚዲያዎች ትልቅ ወሬ ያደረጉት ስንት ነው የጠፉ 10 ሚሊዮን ምናምን ብር ነው በጊዜው እነዚህን ሀውልቶች ለማሰራት ወጣ የተባለው ገንዘብ ከዛ ኢህአዴግ መጣ ኢህአዴግም እንደዚህ ያገር ህዝብ እየተራበበት በየቦታው የኢህአዴግ ጉባኤዎች በየቦታው ፌሽታ ነው ድግስ ነው በየቦታው ሀውልት ነው የሰማዕታት ሀውልት ይመረቃል የምናምን ሀውልት ይመረቃል እና የሆነ ሰዓት ላይ ሚለው ሲያጣ በጣም ማስተዋውሰው በጊዜው የነበሩት ጠቅላይ ሚኒስትር ስለ ድርቅና ስለ ረሃብ ዴፊኒሽን ማብራራት ጀመሩ ድርቅ የትም ሀገር አለ አሜሪካን ቢሆን ድርቅ አለ አይነት ነገር ወሬ አወሩ ደስ የሚለው አሪፍ አሪፍ ካድሬዎች አሏቸው ያንን እየተቀባበሉ ቶሎ ድርቅማ አሜሪካና አውስትራሊያም አለ ረሃብ ነው ትልቁ ችግር ተባለ ሶ ረሃብ እንዴት ነው የምናጠፋው አይነት ነገር ሲባል በቃ ከየውጭ መንግስታት ጋር የተነጋገርን ነው የእርዳታ ተቀባይ አድርገውን ቀሩ something አሁንም የኢትዮጵያ ህዝብ በተለይ ሶማሌ ክልል ሰምተ ከሆነ ከ1.2 በላይ ሚሊዮን ህዝብ ተርቧል አድገኛ ምግብ እንት ላይ ነው ያለው አፋር ክልል አማራ ኦሮሚያ ቦረና ሰዎች በጣም እየተራቡ ነው የሚበላ አጥተው መንገድ እየሄዱ የሚሞቱ ሰዎች አሉ የሚበላ ውሃ ፍለጋ ምናምን እየሄዱ መንገድ ላይ የሚቀሩ ሰዎች አሉ nobody cares እዚህ ለጠቅላላ ጉባኤ ተብሎ የ5 ቀን የ6 ቀን መንገድ እየተዘጋ አሸሸ ገዳሜ ነው እና ከዚህ ምን ትረዳለ መሰለ for the past 30 years የነበረው የህዋህት ሜንታሊቲ በክህደት የተሞላ ነው ሪያሊቲን በመካድ አስተሳሰብ ውስጥ የተዘፈቀ ነው የሚሆነውን ነገር እንዳልሆነ አርጎ እንትን ማለት ከዛ አንተ ደግሞ አይ የነገር እየሆነ ነው ስትል ይሄ ነፍጠኛ ስርዓት ናፋቂ የድሮ ስርዓት ናፋቂ ብቻ ነው የተርሞች አሏቸው እነዚህ ሰዎችን ሞራል መምቻ ምናምን መንገድ አላቸው የማሸማቀቂያ መንገድ አላቸው ለምን የኛ እውነት ተገለጠ የኛ ድክመት ለምን ተገለጠ ነው ሶ ጎበዝ ቢሆኑ ምንድነው የሚያርጉት አጠቃላይ ጉባኤያቸው ላይ ሚዲያ መጋበዝ አለባቸው በጣም እንደው በሚሰሩት ስራ እምነት ካላቸው ሞራሉም ካላቸው ለሚዲያ ክፍት መሆን አለበት
የተነጋገሩትን ነገር ህዝብ ማወቅ አለበት። የደረሱበትን ውሳኔ ሐሳብ ህዝብ ማወቅ አለበት። እንደዚህ እንደዚህ መስመር አቅጣጫ አስቀምጠናል ብለው ስብሰባው ሲያልቅ ደግሞ በቃ ወደፊት በሚደረጉ ማሻሻያዎች ላይ አቅጣጫ አስቀምጠን ምናምን ድካማችንን አርመን ያለው ዋዋዚሩ ድካም ድካማችሁ ምን ነበር? እንዴት ነው የምታርሙት? ጥንካሬያችሁስ ምን ነበር? በምን መስክ ነው ጥንካሬ? በእርሻ ዘርፍ ጥንካሬ አለ? የለም። ሰዎች እየተራቡ ነው። ሰላምና ደህንነት ላይ በተመለከተ ሰዎች እየተሰደዱ ነው። በማንነታቸው ምክንያት ከየሀገሩ እየተፈናቀሉ ነው። የትኛው ኤሪያ ላይ ነው አሁን ብልጽግና ሰክሰስፉል ነኝ ሊል የሚችለው? ችግሩ እኛ ሀገር ምን መሰለ፣ ድጋፍና ተቃውሞ ብዙ ጊዜ ጭፍን ነው አይደል? አብዛኛው ድጋፍ አይተህ እንደሆነ በማንነት ላይ የተመሰረተ ድጋፍ ነው። ተቃውሞንም ብታይ በማንነት ላይ የተመሰረተ ተቃውሞ ነው። ሞር ብልጽግናን የሚደግፉ ሰዎች ካለ ወይ ሃይማኖተኞች ናቸው ወይ ብሔር ብሔረሰብ ፖለቲካ ናፋቂዎች ናቸው። ሶ ለነሱ ምልህ አገሪቷ ምን አተረፈች? አገሪቷ ምን ተጎዳች? ህዝቡ ምን አተረፈ? ህዝቡ ምን ተጎዳ? ብልጽግና ምንድን ነው? ጥንካሬው ምንድን ነው? ድካሙ በሚል ነገር አይደለም የሚገመገመው። ኢቭን አንተ ስትቃወም ከሆነ እሱማ ነፍጠኛ ስርዓት ናፋቂ ስለሆነ ነው የሚባለው እንጂ የሰራነውን ስራ የሄድንበትን መንገድ ገምግመው ነው እንደዚህ አይነት ተቃውሞ የደረሰብን ከዚህ መታረም አለብን ወደሚለው አይደለም ሌብል ማድረግ ነው የሚያዘው። ና ኤንወይ ብልጽግና ይህ አጠቃላይ ጉባኤውን ሲጨርስ እንደዚህ አይነት የተደበሰበሱ መግለጫዎች ነው የሚጠበቁት። ግን እንደው አሁን እንደው የአዲስ አበባ ያሉ አንዳንድ የአማራ ብልጽግና ፓርቲ አመራሮች ላይ እስር እየተደረገ እንደሆነ እየተነገረ ነበር። በተለይ ባለፈው የካራማራ በዓልና የአድዋ በዓል ሲከበር በነበሩ የተቃውሞች ምክንያት የባልደራስ አባላት በአዲስ አበባ የተለያዩ አካባቢዎች የባልደራስ ደጋፊ ናቸው እየተባሉ የአዲስ አበባ ወጣቶች ላይ እስር እየተደረገ ነበር እና ይህም እንግዲህ የአማራ ብልጽግና ሰዎች እጃቸው አለበት በሚል እነሱንም እየነካካ እንደሆነ ተሰምቷል። ምናልባት ይሄ ነገር የጉባኤው ውጤት ላይ ምናልባት ውጤት የሚኖረው ከሆነ አሻራ ሊያሳርፍ ይችላል